አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክብራትና ክብራን የማልከም ኤክስኤቲኦ መረጃ ተከታታይ ቤተሰቦቻችን እንደምንላችኋል። ለቀኑ ያዘጋጀናቸውን መረጃዎች እየዘነላችሁ ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ ከወዲሁ እንጋብዛለን። ከህመማቸው ጋር እየታገሉ ለኡማው እየለፉ የሚገኙትን ኡስታዝ አቡኪን አላህ ሙሉ አፊያቸውን እንዲመልስላቸው ሁላችንም በመልካም ዱዓችን እናስታውሳቸው። ኡስታዝ አቡበክር አህመድ እጅግ በርካታ ኃላፊነቶችን ተሸክመው ለሀገራቸውም ለኡማው እየጠቅማል ያሉትን ሁሉ ለማድረግ እየለፉ ይገኛሉ። ሆኖም ያለምንም እረፍት እያደረጉት ባለው እንቅስቃሴ ለጤናቸው ብዙ ትኩረት እየሰጡ አይደለም። በዚህ የተነሳ የጤናቸው ሁኔታ ከጊዜ ወደ ጊዜ እያሽቆለቆለ ይገኛል። ለሕክምና ወደ ውጭ ቢሄዱም ሀገር ቤት ያለብኝ ኃላፊነትን መወጣት ይኖርብኛል በማለት በቂ እረፍት ሳያደርጉ ወደ ሀገር ተመልሰው ወደ ስራቸው ይመለሳሉ። አሁንም ድረስ ከህመማቸው ባያገግሙም የኡማው ኃላፊነት አልጋ ላይ ሆኜ ሳስብ እረፍት ስለማይሰጠኝ በሚል መገኘት ባለባቸው መድረኮች ሁሉ በመገኘት እንዲሁም መስራት ያለባቸውን ስራ ሁሉ በአካል እየተገኙ እየሰሩ ነው የሚገኙት። ጄሉ ቲቪ ያልተነበቡ ገጾች በተሰኘው ፕሮግራም ላይ ስለ ኡስታዝ አቡበክር አህመድ ፕሮግራም ያቀረቡ ሲሆን ቤተሰቦቻቸው ኡስታዝ አቡበክር ለጤናቸው ትኩረት አለመስጠታቸው እንዳሳሰባቸው ገልጿል። የኡስታዝ አቡበክር አህመድ ታላቅ እህት ይህን አስመልክቶ ለሁሉም ይህን መልእክት አስተላልፈዋል። ህዝቡ እንዲረዳለት የሚፈልገው ነገር ቢኖር ኡስታዝ አቡበክር አህመድ አሞታል። ብዙ ኃላፊነት ተሸክሞን ያለው ጤንነቱ ጥሩ አይደለም። እሱ ግን አይደክምም። እንዲህ አይነት ሰው ቶሎ ከወደቀብን ሁላችንም ነው የምንጎዳው ብላለች። ኡስታዝ አቡበክር አህመድ አሁንም ድረስ ከግል ጤናቸው ይልቅ የሚያሳስባቸው ያለባቸው ኃላፊነትን ስለመወጣት በመሆኑ ለጤናቸው ትኩረት እየሰጡ አይደለም። አሁንም ድረስ ህመማቸውን ተቋቁሞ እየለፉ ነው የሚገኙት። አላህ ጭንቀታቸውንና ንያቸውን ተመልክቶ ሙሉ አፊያቸውን እንዲመልስላቸው ለቤተሰባቸውም ሆነ ለመላው ሙስሊም ማህበረሰብ እንዲሁም ለሀገራቸውም ብዙ የሚያበረክቱ አላህ እያደርጋቸው ዘንድ ሁላችንም በመልካም ዱዓችን እናስታውሳቸውም። አላህ ሆይ ህመምን አስወጋጅ ካንተ በስተቀር ማንም የለምና ለኡስታዛችን ሙሉ አፊያቸውን መልስላቸው። ኃላፊነታቸውን ከምንጊዜውም በላይ የሚወጡበትን አቅም ረጅም እድሜ ከጤና ጋር ወፍቃቸው። አሚን። በተመሳሳይ መረጃ አሁን በደረሰን መረጃ መሰረት ኡስታዝ አቡበክር አህመድ በፌስቡክ ገጹ ይህን ብሏል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ትንሽ ህመም እንዳጋጠመኝ ሰምታችሁ ለተጨነቃችሁ ወንድምና እህቶቼ በአሁኑ ሰዓት አልሐምዱሊላ ደህና መሆኔን ልገልጽላችሁ ወዳለሁ። ያጋጠመኝ ህመም ክትትል የሚያስፈልገው በመሆኑ የህክምና ክትትሌን እያደረግኩኝ ስለሆነ የከፋ ነገር ባለመኖሩ ብዙ አትጨነቁም። ወደ ሙሉ ጤንነቴ እንድመለስም ሁላችሁም በመልካም ዱዓችሁ አስታውሱኝ ብለዋል። በቀጣይ መረጃም አጣዬ ሸዋሮቢት በሰሜን ሸዋና በኦሮሞ ብሔረሰብ አስተዳደር አዋሳኝ ቦታዎች በተከሰተው የጸጥታ ችግር ከደሴ ወደ አዲስ አበባ የሚጓዙ ባሶች፣ አነስተኛ የህዝብ ማመላለሻ መኪኖች መንገድ በመዘጋቱ ከደሴ የመጡት አጣዬ ቆመዋል። ከአዲስ አበባ የሄዱት ሸዋሮቢት ላይ ይገኛሉ። ችግሩ ተባብሶ የባለፈው አይነት ቀውስ ከማስከተሉ በፊት መንግስት ትኩረት ሊሰጠው ይገባል። በቀጣይም በጦርነትና በግጭት ውስጥ ሆነው ተፈትነዋል ተብለው የተለዩ የ12ኛ ክፍል የማለፊያ ውጤት ያላመጡ ተማሪዎች በዚህ ዓመት ይፈተናሉ። ትምህርት ሚኒስቴር በጦርነትና በግጭት ውስጥ ሆነው ተፈትነዋል ተብለው የተለዩና የ12ኛ ክፍል የማለፊያ ውጤት ያላመጡ በዚህ ዓመት በሚሰጠው የ12ኛ ክፍል ብሔራዊ ፈተና እንደ መደበኛ ተማሪ ሆነው መፈተን እንደሚችሉም የትምህርት ሚኒስቴር አስታወቀም። የትምህርት ሚኒስቴር ሁሉም ክልሎችና የከተማ መስተዳድሮች ትምህርት ቢሮ ኃላፊዎች በጋራ መግለጫ እየሰጡ ነው ሲል ፋና ዘግቧል። በአቶ አህመድ ሺዴ የተመራ ልዑክ በቀጣይ መረጃም
በአቶ አህመድ ሽዴ የተመራ ልዑክ በዓለም ባንክና ዓለም አቀፍ የገንዘብ ተቋም ስብሰባ ላይ ለመሳተፍ ዋሽንግተን ዲሲ ገባ። ልዑኩ በቆይታው ከስብሰባው ባለፈ የሁለትዮሽና የባለ ብዙ ወገን ምክክር እንደሚያደርግ በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋ በማህበራዊ ትስስር ገጻቸው አስፍረዋል። የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴና የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ከገንዘብ ሚኒስትሩ ጋር ወደ ስፍራው አቅንተዋል። በቀጣይ መረጃ ሩሲያ የዩክሬንን አበይት ከተሞች እንዳልነበሩ ለማድረግ እያፈራረሰች ነው ሲሉ የዩክሬን ባለስልጣናት ተናገሩ። የማሪውፖል ከተማ ከንቲባ አማካሪ እንደሚሉት የሩሲያ ወታደሮች በከተማ የሚዘዋወሩ ሰዎችን የይለፍ ወረቀት እየጠየቁ ነው። አማካሪው ፔትሮ አንድሪውሼንኮ ቴሌግራም በተሰኘው መልእክት መላላኪያ ሰዎች ተሰልፈው የይለፍ ወረቀት ሲጠየቁ የሚያሳይ ፎቶ አጋርተዋል። ሰውየው አክለውም ከሚቀጥለው ሳምንት ጀምሮ ይህ ወረቀት የሌለው ሰው በከተማዋ ለመዘዋወርም ይሁን ወጥቶ ለመሄድ አሊያም መንገድ ላይ መንቀሳቀስ አይቻለውም። አማካሪው የሩሲያ ወታደሮች ይህን የሚያደርጉት በከተማዋ ማን እንደቀረ ለማወቅ ነው ይላሉ። ሩሲያ አብዛኛውን የማሪውፖል ክፍል ተቆጣጥሬ ያለው ትላለች። የዩክሬናውያን ወታደሮች ደግሞ አዞቭስታል የሚባል የኢንዱስትሪ መንደር አቅራቢያ እንደተሸሸጉ ይታመናል። በሌላ በኩል የሉሃንስክ ነዋሪዎች ከተማዋን በፍጥነት ለቀው እንዲወጡ ታዘዋል። ምስራቅ ዩክሬን የምትገኘው የዚሽ ከተማ ነዋሪዎች በፍጥነት ለቀው እንዲወጡ ታዘዋል ሲል የጻፈው የዩክሬኑ ዜና ወኪል ዩኒያን ነው። የሉሃንስክ አስተዳዳሪ ሰርጌ ጋይዳይ ምናልባት ይህ የመጨረሻ እድላችሁ ሊሆን ይችላል፣ ከዚህ በኋላ ልናድናችሁ አንችልም ሲሉ ለከተማዋ ነዋሪዎች መልእክት አስተላልፈዋል። የሩሲያ ወታደሮች አሁን ፊታቸውን ወደ ሉሃንስክና ዴኔስክ እያዞሩ ይመስላል። ሁለቱ ከሰልና ብረት አምራች ከተሞች በምስራቃዊ የሀገሪቱ ክፍል የምትገኘው ዶንባስ ግዛት አካል ናቸው። ዶንባስ የሚገኙ የዩክሬን ወታደሮች ከሩሲያ ሊቃጣ የሚችለውን ከባድ እርምጃ ለመግታት ዝግጅት ላይ መሆናቸውን አስታውቋል። በተያያዘ ዘገባ የዩክሬን ውጭ ጉዳይ ሚኒስትር ዲሚትሮ ኩሌባ ሩሲያ የዩክሬን ከተሞች ለማውደም ቆርጣ ተነስታለች ብለዋል። በተለይ ደግሞ የወደብ ከተማዋ ማሪውፖልን በየትኛው መንገድ ዶግ አመድ ለማድረግ ወስናለች ሲሉ ተደምጠዋል። ከሰዓታት በፊት የዩክሬን ጠቅላይ ሚኒስትር ዴኒስ ሺምሃል ማሪውፖል በጠላት እጅ አትወድቅም ብለዋል። ሩሲያ በከተማዋ ያሉ የዩክሬን ተዋጊዎች እጃቸውን እንዲሰጡ ቀነ ገደብ አስቀምጣለች። ዋና ከተማዋ ኪቭ አቅራቢያ ብዙ ሽንፈቶች ያስተናገደችው ሩሲያ አሁን ትኩረቷን ወደ ምስራቅ የዩክሬን ክፍል ያደረገች ይመስላል። የሩሲያ ወታደሮችና የዩክሬን ተዋጊዎች በዶንባስ ግዛት ከባድ የሆነ ግጭት ውስጥ እንደሚገቡ ተተንብዩዋል። በሌላ በኩል ጦርነቱ ከተጀመረ በኋላ ወደ ፖላንድ ተሰደው የነበሩ ዩክሬናውያን ወደ ሀገራቸው መመለስ ጀምረዋል። ባለፈው ቅዳሜ 22,000 ገደማ ዩክሬናውያን ስደተኞች ወደ ሀገራቸው የተመለሱ ሲሆን አሁን ፖላንድ ድንበር ላይ የሚገኙ ስደተኞች ቁጥር ከ19,000 በላይ ነው። ክቡራን አድማጮቻችን ለቀኑ ያሰባሰብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁንና አብራችሁን ስለነበራችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብራቸው የቆየሁት ሀናን ጣሃ ነኝ። የዩቲዩብ ቻናላችንን ሰብስክራይብ በማድረግ ተደራሽነቱን እንድታሰፉ በትህትና እንጠይቃለን።